ፍሬ ሳይኖራችሁ ቀጣል ብቻ ሆናችሁ እንዳትወሰዱ ተጠንቀቁ ማለት ነው። ቀጣል የተባለው ምንድናቸው? ስም ልብስና ንግግር ናቸው። የሰነ ምግባር ፍሬ የሌለው ልብሱ የጸደቀ አንደበቱ የጸደቀ ስሙ የጸደቀ ውስጡ ግን ነውርን የተሞላ ሰው ማለት ነው። በዚህ እንዳላችሁ ቀጣላችሁ እንደታየላችሁ እንዳትሞቱ ጸልዩ ብሏል ጌታ። ስለዚህ ታዲያ የሚቀጥለው ክረምት ነው የወዳኛው ክረምት ነው የምንወስደው ምንሞት ቢባል ምን አለ? የለም አለና ቀኑ አይታወቅም። በዚህኛው ክረምት ወሰድ በዚያኛው ክረምት ማለት አይ የዘንድሮን እንደው ስጋዬን ይመቸኝ ልብል አልጠጣና ከርሞን እሳገባለሁ የዛሬ ሳምንት እዛገቻለሁ። የለም ዛሬውኑ ተዘጋጅታችሁ ሙቱ ለማለት ጌታዬን አስተምሯል። ይህን ሲናገር ምን አለ? ወበይንተ ኢቲሰ እለት ወይ ኢቲ ሰዓት አልቦ ዘይ አምራ ኢ መላይክተ ሰማይ ወኢ ወልድ ዘይንበል አብ ባይቲቱ። ያችን እለት ያችን ቀን ግን የሰማይ መላይክትም ቢሆኑ የሰው ልጆችም ቢሆኑ ከአብ ከብቻው በቀር አያውቋትም ብሎ ተናግሯል።